በራሱ ይሻሻላል የሚል ራሱ ማስቀምጧል እኛም መሻሻል ያለባቸው ነገሮች ይሻሻላሉ መውጣት ያለበት ይውጣል ይቀደድ ከሚለው ነው ማንስማማው ማማው አሁንች አናሳ አይባልም ስለ እንደ ቁርአን የምንቆጥረው ወይ እንደ መጽሐፍ ቅዱስ የምንቆጥረው ይመስል መጽሐፍ ቅዱሱ ልታነሳለኝ እንደምትችል ገምጫለሁ መጀመሪያ ሀቢቢ እ ከማልስ ማማባቸው ነገሮች አንዱ አናሳ አናሳና ብዙ ብሎ መጥቀሱ ነው ቃሉ ነው የሚያናደው ቃሉ አይመቸኝም እና ብዙ አና ትንንሽ ቁጥር ያላቸው ህዝቦች እኮ ሀገር ሆነዋል ህዝብ አይናቅም እኔ በመሰረቱ ማለት ነው እነ ዱባይ እኮ ሀገራችን ካሉ ብሄሮች የሚያንስ ቁጥር ያላቸው ናቸው ያቺ ትልቅ አገር በአለም ተጽዕኖ ፈጣሪዋ ገር ሁለት ሚሊዮን አትሞላም እኮ ኦሪጂናል ህዝቧ ማለት ነው ጅቡቲ እቺ 600 ሺህ ነው ምናምን ነገር እቺ እነ እነ ማናቸው እነ ቻድ ምናምን በጣም ትንንሽ ቁጥር እነ ኳታር ያለም ዋንጫን ያዘጋጀቸው ቁጥራቸው የሚታወቅ ነው በጣም ጥቃቅን ቁጥር ያላቸው ናቸው ህዝባቸው ጥቃቅን አይደለም ግን ቁጥራቸው በጣም ትንሽ የሆኑ ነው እና አናሳ የሚለው ለህዝብ አይመጥ ነው አናሳ ብዙ ጊዜ ብዙ ጊዜ አማርኛ አማርኛ እንዳበጆሽ ትበጃለሽ ይላሉ እንዴት እንደዚህ ይባላል ትልቅ ሰው አደለ ትልቅ የንትን ነው ትልቅ የሚባል ነገር የለም እዚህ የተጫወትን ያለ ነው ትበጃለሽ አንተ አይባልም ተው ይሁል አማርኛ እንዴት መስለ አማርኛ በአማርኛ ብቻ ሳይሆን ለምሳሌ በእንግሊዝኛ አንድ አረፍተ ነገር ስሰራ ሰብጀክት አለ ቨርብ አለ ኦብጀክት የሚባል ነገር አለ ባለቤት ግስ ማሰሪያ ቀጽ የሚባል ነገር ማለት ነው አረፍተ ነገር የሚባለው አትሊስት አንድ አረፍተ ነገር ሁለቱን ነገር ካሟላ አረፍተ ነገር ይባላል በእንግሊዝኛ ራሱ ቃላቶችን እንደምታስገባበት ይወሰናል ለምሳሌ በአማርኛ ለምሳሌ እኛ ቀድሞ ትርጓሜ ሲያስቀምጡ ህገ መንግስትን ያረቀቁ ሰዎች መጽሐፍ ቅዱስ ላይ ብትመጣ ከታች አስቀምጠዋል። አናሳ ማለት ለምሳሌ የትግራይ ህዝብ 65 ሚሊዮን ነው የኦሮሞ ህዝብ በሰዓቱ በነበረው ነው እየነገርኩ ያለት 40 ምና ሚሊዮን ነው የአማራ ህዝብ ይሄን ያህል ነው የትግራይ የሲዳማ የወላይታ ምናም ተባብሎ ተነግሯል ዳሰነችና ያንጋቶም የሚባሉ አሉ አናሳ ሲባል በፌዴሬሽን ምክር ቤት አሁን ብዙ ጊዜ የተከሆነ አፈ ጉባኤ ሲናገሩ ከአናሳ ብሔር ተወካዮች የተመጣቸው አሁን ድምፃችሁን የምታሰሙበት ነው ይላሉ እንዳልከው ተቋሞ ማስገባት ይቻላል ነገር ግን ትርጓሜው ቁጥርን ለማመላከት ነው እንጂ አስተሳሰብን ወይም ደግሞ በሌላ አባባል ወይ ንቃተ ለመግለጽ ታስበ አይደለም እና አሁን ይገባኛል አናሳ የሚለው እንደ ስድብ የተወሰደው እንደ ስድብ የወሰዱት ሰዎች አሉ አሁን ቁጥሩ አነስ ካለ ማህበረሰብ የወጣንን ይህ አንተ አናሳ እንግዲህ በቁጥር ታንሳለ ሳይሆን እንደ ውርደት የሚቆጥሩ እንደሆነ ነገር የሚቆጥሩ አሉ በሀሳብ ስትለያቸው ስትሞግታቸው በጣም ስታናዳቸው ለምሳሌ ሰዎች ከተስማሙ ልንገረ ሰዎች ከተስማሙ ቴዲ ማለት የስድብ መገለጫ ነው ሊሉ ይችላሉ ቴዲ ስድብ ነው ካሉኝ ቴዲ አትበሉኝ ብዬ ከእያንዳንዱ ሰው ጋር ልጣላ ነው ማለት ነው ሰዎች ገባህር አለ እንዴት ብዬ ላስርዳ በፌዴሬሽን ምክር ቤት የተቀመጠውን ትርጓሜ በመቃረን ሰዎችን አታክ ለማድረግ ወይም ደግሞ አናሳ የሚለው ምናልባት እኛ በለተለት ንግግሮቻችን ማለት ስንጠቀምበት ኖረናል ገባ ለምሳሌ አንተም ተናገረ ሊሆን ይችላል ይሄ አናሳ ብሄር ብያ ላ ኖ አናሳ ብሄር ሳይሆን አናሳ አስተሳሰብ ይሄ በቃ ንቃተ ሊና ያነሰ ምናምን ብለ ተናግረ ታቃለ ምናልባት በህት እሱን ተናግረሉ ግን ለብሄር አልጠቀሙ አናሳ የሚለውን ለብሄር አልጠቀሙ አንደኛ ብዙ ጊዜ በጣም ትንንሽ ቁጥር ያላቸው ህዝቦች በኢትዮጵያ ፖለቲካ ላይ ተጽዕኖ ፈጥረው እያየዋቸው ስለሆነ ቁጥር ለኔ ምንም ነው ምንም አሁን ቁጥርን መሰረት አድርገው የሚሳደቡ ሀልቆች አሉ ነው የራሳቸው ቢቆጠር እኮ የአናሳ አናሳ ነው የአናሳ አናሳ ነው የራሳቸው በትክክል ኦሪጂናል ቢቆጠር እነዛ አናሳ ብለው ሌሎችን የሚያጣጥሉ ሰዎች በቁጥር ከሆነ በትክክል ደማዊ ቁጥር በደም መደምን መሰረት ያደረገ ይቆጠር ከተባለ ምናልባት አናሳ ከሚሏቸው ያነሰ ቁጥር ያላቸው ናቸው እና አሁን ወደ ዋናው ቁም ነገር ልምጣልህና ቴዲ ጥሩ አወያይ ነ ስታወያየ ግን እንዳልከው የአናሳ ብሄሮችን ምንም ይሁን ተወካይ ብለህ አትጥራቸው ጥሪ ስታቀርብላቸው የብሄር ብሄረሰብ ተወላጅ የሆናችሁ ቤቴ ክፍት ነው ኑ ግቡ በላቸው ይምጡ ይግቡ የሰማንያ ስድስቱን ቤር ተወላጆች ይምጡ ይግቡ ተወካይ ሆነው ግን እንዳይመጡብህ ተጠያቂ ነው እኮ አንተ ሲወከሉ ቆጣሪ ነበርክ ምርጫ ቦርድ ነበርክ ይገባቸዋል ንግግሬ እንዴት መሰለሁን ለምሳሌ ከኦሮሞም እኮ የሚመጣ ከኦሮሞም ተወክሎ አይደለም የሚመጣው ኢንፋክት ገባ አለም ከትግራይ የሚመጣ ተወክሎ አይደለም ጀስት እኛ ንግግሩን ለጨዋታው ያህል ይሄንን አሁን ይህን ፕላትፎርም ወይም ደግሞ ይህን መወይይት እንደ ፓርላማ ቆጥረ ነው ራሳቸውን የሆነ ብሔር ተወካይ አድርገው እንዲመጡ በማድረግ ነው እንጂ መንግስት ማቃቸውም ህዝብም አልወከላቸውም የወጡበትን ማህበረሰብ ላቃቸው ይችላል ነገር ግን የወጡበትን ብሄር ወክለው በሚነሳላቸው ርዕስ ዙሪያ ላይ እንዲከራከሩ ለመጋበዝ ያህል ነው እንጂ ውክልናማ ሌላ ራሱን በቻለ መልኩ ሌላ ቤት ስራ ነው ውክልና ሌላ ታሪክ ነው ስለዚህ የወጡበትንም ብሄር አሁን ለምሳሌ አንተ የወጣበትን ብሄር ዲፋይን እንትን ይከላከላል ብለ ወይም ይገልጻል ብለ ያቀረብከው ሰውዬ አንደኛ ላይገልጽ ይችላል ሁለተኛ ደግሞ ያ እኔን ወክሎ ይናገርልኛል ብሎ ያ ብሄር እሱን አላከውም ውክልና በጣም ከባድ ነው ለዛም ነው በኢትዮጵያ በአክቲቪዝሙ በአክቲቪስቱ ነው በወረኛው ሰፈር ማለት ነው የተለየው ሰው ሆነው እኔ ነኝ አንድም ቀን ህዝቤን ወክያለሁ ብዬ ተናግሬ አላቅም የህዝቤ ተወካይ ነኝ ህዝቤ ይሄን ይፈልጋል ብዬ ተናግሬ አላቅም ክስተቶች ላይ ነው የምናገረው አሁን አንድ ነገር ተፈጠረ እዛ የተፈጠረ ነገር ላይ ነው ማወራው አሁን ለምሳሌ ሀጉስና አሸብር ተደባደቡ እንበል ጥፋተኛው አሸብር ነው ወይ ሀጎስ ነው የሚለውን ነገር ለማሳየት ጥረት አደርጋለሁ እንጂ የሀጎስ ተወካይ ነኝ ወይ ደግሞ የአሸብር ተወካይ ነኝ ብዬ አላወራም። ችግሮ ሲፋሆን አንድ ሙስሊም ይመጣና በሙስሊምና በክርስቲያን ችግር ሲፈጠር የሙስሊም ተወካይ ነኝ ብሎ ይመጣል አልወከለውም እኳ ወይ ክርስቲያኑ የክርስቲያን ተወካይ ራሱን አድርጎ አቅርቦ ይመጣል ክርስቲያኑን ጠቅልሎ እንደሚወክል አድርጎም ንግግር ያደርጋል ይሄ ስህተት ነው ምክንያቱም በእሱ ሀሳብ የማይስማማ ብዙ ክርስቲያን ይኖራል በእሱ ሀሳብ የማይስማማ ብዙ ሙስሊም ይኖራል ስለዚህ ሁሌም ስንቀር ብስቲ እኔ እያለን ራሳችንን ወክለን የመጣ ነው እያለን እናውራል አሁን አንተ ብሄር ምንድን ነው እኔ አዋይ ስለሆንኩኝ አስፈላጊ አይደለም ያስፈልጋል እንዴ ብሄርማ ግድ ነው ገስቶኜ በምገባበት ሰዓት የዛን ጊዜ ታቃል አሁን ግን አዋይ ስለሆንኩኝ ይሄ ጥያቄ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለጊዜው ዝለለኝ አሁን ጥያቄው የአድጊዎች ተወካይ ካሉ አምጣቸው የአድጊ ተወካዮች ካሉ እነሱ አምጣ እነሱ ተወካይ መሆን ይችላሉ አድጊ የአድጊ ተወካዮች እዚህ መነጋገሪያ ስፍራ ድረስ ትፈልጋላችሁ አድጊ አድጊ የሚባል ብሄር እንዳለ ኢትዮጵያ ውስጥ ሰባት ብሄር ብሄረሰቦች አሉ ከዛ በላይ ውስጥ ያሉ ከነዛ ውስጥ አድጊ የሚባል አንድ ብሄር አለ የአድጊ ቤቃ የአድጊ ብሄረሰብ ተወካዮች የአድጊ ብሄረሰብ ተወካዮች እኔ ከእነሱ ጋር ማውራት ፈልጋሉ ቤኪ እንዴት ነው አለ ቴዲ የሰላም ብያለው አለው አለው ሰላም ነው ወይ እንዴት ነው ሁሉ ሰላም ብራዘር እንዴ ነ አለው ለ አለን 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 በጊዜ መጥቶ ምንድን ነው ሞይ አካሄድ ይለኛ ለው በጊዜ ምናምን እየሰጠ ነው ሞ አይጥሩ ደስ ይላል ሞ ትልቅ ወንድማችን ነው ተወያዮች እስኪመጡ ነው ቤኪ አንድ ጥያቄ ልጠይቅ መሀመድ እኔ ልወያይ አይደለም የመጣሁት በእናት ብዙ ጊዜ ማለት ነው ለምሳሌ መሬት ላይ ባለው እውነታ የትግራይ ፖለቲከኞች አሉ የኦሮሞ ፖለቲከኞች አሉ ባለፈው እኔ ልነግራችሁ ነበር ፖለቲካ ስታወሩ እንዴት ማውራት እንዳለባቸው አንተ አላስወራ ስላልከኝ ነው የዛን ጊዜ የወጣ እንጂ የኦሮሞ ተወካዮች አሉ ምታወራው በፖለቲካ ሀሳብ ዙሪያ ከሆነ በፖለቲካ ዙሪያ ላይ ከሆነ የኦሮሞ ፖለቲከኞች ሶስት አይነት አስተሳሰብ ነው ያላቸው ይህም ማወቅ አለበት። ምታወራው ኦሮሞን በተመለከተ ጉዳይ ከሆነ ግን ሆነ ግን ኦፌኮም የኦሮሚያ ብልስግናም አንድ አይነት አቋሚ ይዘው ሊያራምዱ ይችላሉ ይሄ መለመድ አለበት አሁን አንተ ብዙ ጊዜ ገዝት ላይ የሚደረጉ ነገሮች ምንድን መሰለ ትርምሱ የወጣ መያዣ መጨበጫ የሌለው ነገር ይሁንና ቁም ነገር ሳይዙ ሰዎች ይወጣሉ ለምሳሌ የኦነግ ተወካይ ይመጣል የኦነግ ባንድራ እንዳስቀመጣ ይታል ከኦሮሞ ብልጽግናና ከኦሮሞ ፌዴራሊስት ኮንግረስ ፓርቲ ከነበቀለ ገርባ አስተሳሰብ ጋር ሰፊ ልዩነት አላቸው ይህንን ማወቅ አለበት ሰው ማወቅ አለበት የሚያዋዩም ሰዎች ማወቅ አለባቸው ስለዚህ አንድ የኦነግ ተወካይ ነኝ ብሎ ከመጣ የምታወራው በፖለቲካ ዙሪያ ላይ ብቻ ከሆነ የኦነጉን ተወካይ አስተሳሰቡን ማወቅ መቻል አለብን የኦሮሞ ብልጽግና ደጋፊዎች የሚናገሩትን ንግግር ምንድን ነው የሚያውሩት የሚሉትን መታወቅ መቻል አለበት ሌላም ወገን ለምሳሌ ከአብን ሊገባ ይችላል ከባዕዴን ሊገባ ይችላል ገባህር በአብኖች መካከልና በባዕዴን መካከል በፖለቲካ በአይዶሎጂ በኩል የአማራን ህዝብ በኩል እንሰደው በሚለው ጉዳይ ላይ ልዩነት አለ ስለዚህ ነጣጥለን የማየቱን ነገር ለነግራችሁ ስለፈለግኩ ነበር የዛን ጊዜ አልሰማ ስላላችሁኝ በጥበጣችሁን የነቀልኳችሁ ማለት ነውእና አሁንም ስትመጡ አንቴ ቆይቶ ሄድ እኔ ቀን አላዳመት ከምን እኔ እንደዚህ አይነት ውይይት ከፈለግ እንደዚህ ሚዳውን ተከፍተውና ከኦፌኮ ደጋፊ አባልማ ተወካይ የለም ከኦፌኮ ደጋፊ ከኦነግ ደጋፊ ከኦላ ደጋፊ ከብልጽግና ደጋፊ አድርጋ ታፋጫቸዋል አንተ ግን ስጋ ተራንና እህል ተራን ስታባዳ ነበረ እዚህ ዚጋ ጋ ሶስት የኦሮሞ ፖለቲካ ድርጅትን የሚደግፉ ሰዎች አሉ ከታች ደግሞ ሌላ አይዲዮሎጂ ያላቸው ሰዎች አሉ እነዛን ለምሳሌ የአማራው አስተሳሰብ ያላቸው ነበሩ ከላይ ደግሞ ሶስት በኦሮሞ ፖለቲካ በውስጥ ጉዳይ ላይ የሚነጋገሩ እንዲነታረኩ ቆይ እንዲነታረኩ የምታደርጋቸው ሰዎች ነበሩ እሱን ነው ልክ አይደለም ያልኩት አሁን ይህን እናታደርገ ላልኩም በዚህ ልዩነት አምንበታለሁ ሲጀመር በኦሮሞ ፖለቲካ ውስጥ ረጅም ጊዜ ቆይቻለው ብልጽግና እና ሌሎች ሰፊ ልዩነት ሊኖራቸው ይችላል ኦፌኮ እና ኦነግ ያላቸው ልዩነት በተለይ የታጠቀ ኦነግ እና ኦፌኮ የሚለያቸው የትግል አቅጣጫ እንጂ ግባቸው አንድ አይነት ነው ፖሊሲያቸው ራሱ አንድ አይነት ነው ለህዝቡ ውሳኔ የሚሰጥበትን ሁኔታ እናመቻች ነው ያ በሰላማዊ ትግል አንደኛው ደግሞ በትጥቅ ነው የሚለው የብልጽግናው ደግሞ የተለየ ነው አሁን እኔ እነዚህን አካሎች አሁን እኔ ራሴ ውጣልሃለሁ ችግር የለብኝም እነሱን ብቻ አግብተህ ማከራከር ትችላለህ ግን ሌላ አካል የኦሮሞን ፖለቲካ ጉዳይ ላይ ህዝቡ ግልጽ እንዲሆንለት ፈልገ የምታደርግ ከሆነ የተለያዩ የኦሮሞ ፖለቲካ ድርጅት ደጋፊዎችን አቅርበ ማነጋገር ትችላለ ቀን ማለየዛን ቀን የቤቱ ገስት የቤቱ ገስት ፕሮግራሙን እንዴት እንደምመራ ውይይቱን እንዴት ኮንትሮል ማድረግ እንዳለብኝ እኔን እኛ ደርም ነግራችሁ እናንተ በምትወያዩበት ርዝ ዙሪያ ላይ እና እንዴት መወያየት እንዳለባችሁ እኔ ጠይቃቸዋለሁ እንዴት መወያየት እንዳለባችሁ ፕላትፎርም ከፍቼ እያወያየውኝ እያለ ኖ ኖ ኖ ኖ ኖ እኛ ማውራት የምንፈልገው እንደዚህ ነው ካላችሁኝ እኔ የዛን ጊዜ ላይቭን የከፍትኩት ለዛ አላማ ስላልነበረ ሰዎችን መቀነስ ስለነበረብኝ ቀንስኩኝ አንዳንድ ሰዎችን ምን አይነት ነገር ጠላለሁ ምስል አንድ አይነት ሰዎችን ከላይ እስከታቸው አሁን የስንት ሰው ነው የሚችለው አንድ ሁለት ሶስት አራት ስድስት ሰው ነው የሚችለዋል ስድስት አንድ አይነት ሰዎችን አስገብቼ አንድ አይነት ወሬ ማውራት ይሰለችኛል ገባ ቆይ አይደለም ምናውራው አልኩ ምናውራው ምርጫ ሲደርስ አብንም አብንን ወክሎ ነው የሚወዳደረው የአማራ ብልጽግና የአማራ ብልጽግና ወክሎ ነው የሚወዳደረው ኢንፋክት ትግራይ ውስጥ ብትሄድ አረናም አረናን ወክሎ ነው የሚወዳደረው ህዋትም ህዋትን ወክሎ ነው የሚወዳደረው አይደለም ሀሳቡን ሸጦ ነው የሚወዳደረው ምንድን ነው በሁለቱ መካከል ያለውን ልዩነት የምታውቁት ነገር አለ ለምሳሌ ህዝቡ በኦነግ ኃይሎችና በኦሮሞ በልጽግና መካከል እንዲሁም ደግሞ በኦፌኮ መካከል ያለውን መሰረታዊ ልዩነት ማኒፌስቶ ሊሆን ይችላል ለኦሮሞ ህዝብ ያስፈልጋል በሚሉት ጥቅም ዙሪያ ሊሆን ይችላል ሶስቱ ያላቸው ልዩነት ምንድን ነው ፍንት ብሎ ግልጽ ነው ገባ በኩል እንደዛው በትግራይ በኩልም እንደዛው ሌላቸው አካባቢዎችም ስትሄድ አንድ ብሔር ላይ ከሶስት ከአራት በላይ ፓርቲዎች ካሉ መታወቅ አለበት ገባ አይደለም አሁን በውር ድንብዝ ሄደ ሁሉንም በአንድ ሙቀጫ ውስጥ አስገብተ ያሚያወራል ይህም እዚህ ጋር የሆነግ ባንዲራ ይዟል እዛ ጋ የአማራ ተወካይ ይዟል እዚ ጋ የትግራይ እንትን አለ ምን እንደሚያወሩ ኔ ማወቅ አልቻልኩም ገባ አይደለም ለዛ ነው አንዳንዱ ነጥዬ አንድ ልጅ ከሆነግ ማን ነው ኬኩ የሚባል ልጅ ከሆነግ አስገባሁ አስገባሁኝ ማኔ ማን ነው ስሙ ቡላላ ቡላላ የኦሮሞ ብልጽግና አለ ከዛ አንድ ማን ነው ን ፋና የፋዋ ፋና በነገራችሁ ላይ በናት ፋዋ ቲቪ በጣም በጣም ቁም ነገር የምታገኙበት የዩቲብ ቻናል ነው በጣም የማርበት ነው ፎሎ አካውንቱን የት አለ አንድ ቁጥር ጻፍ ፋና እዚህ ውስጥ ያላችሁ 1 ሰዎች እኔ ለእናንተ ያለኝ ቤስት ጊፍት ምንድነው ፋዋ ቲቪ ሰብስክራይብ አርጎ በጣም የሚገርም ፕሮግራም የሚሰራ ልጅ ነው ፖለቲካ ነው ሚዛና ሚዛን ካለው እኔ ሸር አረግለታለሁ በሶስት ዩቱብ ቻናል አለ በሶስቱም ሸር አረጋለሁ ወላ ምር በጣም ጎበዝ ልጅ ነው የኔ ደግሞ በአይነቱም በይዘቱም ለየት ያለው ደግሞ የዩቱብ ቻናል ፋና ትበሉ ማሜ ለአንተ ቲፕ እንዲሆን ገባ አይደለም መጀመሪያ የሆነ ገስቱ ስትገባ መጀመሪያ የመጀመሪያ የምታደርገው ነገር ምንድ ነው መሰለ ያሉ ሰዎችን ነው እስካን ማድርግ ያለብን ማን ምንድን ነው የሚያወራው ገባ አይደለም እየተወራ ያለው በደፈናው ስለ ብሄር ከሆነ ልክ ነው የኦሮሞ ብልጽግናም እንዳልኩ ኦፌኮም ሆነግም አንድ ሆኖ መመለስ ይችላሉ እየተወራ ያለው በደፈናው ስለ አማራ ከሆነ አብንም የአማራ ብልጽግና አንድ ሆኖ ማውራት ይችላሉ ፖለቲካ ላይ ግን ከሆነ ፖለቲካ ጉዳይ ላይ ከሆነ እኔ የተነጣጠለ ነገር መስማት ፈልጋለው ብዬ ነው ለዛ ነው እንትን ያልኩ ቤኪ አንድ እኮ ነው ሀሳባችን አሁን የአካሄድ ልዩነት ነው ያለው አሁን ለምሳሌ ለአማራ ህዝብ ግልጽ እንዲሆንለት እንዲሁም የአማራ ፖለቲካ ውስጥ ያለው ነገር ለሌሎች ብሔር ግልጽ እንዲሆንላቸው በተለያየ ጠርዝ ላይ ያሉ የአማራ የፖለቲካ እሊቶችን ከቻልክ ካልቻልክ ደግሞ ደጋፊዎችን አምጥቶ ማነጋገር ነው የኦሮሞውም ፖለቲካ ለሌላው ግልጽ እንዲሆንለት ታመጣውና የተለያዩ ወይ ከቻልክ እሊቱን ታመጠዋለ ካልቻልክም ደግሞ ደጋፊውን ታመጣውና እንዲያወራ ታደርገዋለ እኔ ያልኩት ከቀላቀልከው ልክ አደለም ነው አሁን የትግሬውንም ለምሳሌ ከትግሬ የሁለት ፓርቲ ደጋፊዎችን ከአማራ አሁን እ ያስቸገራችሁኝ እናንተ የቀላቀላችሁ ለመለያየት እኩ ነው አበሳይን እያዩ ነበር እኔ እዛን ቀን እኮ ከነዚህ ውስጥ አንዱን አውጣ ነው አሁን ለምሳሌ ኦፌኮ ኦነግ ብልጽግና አንድ ላይ ተቀምተው ከሌላው በተመሳሳይ የሶስት ፓርቲ አባሎች ካሌሉ ከኦሮሞዎች ውስጥ ሁለቱን አስወጣ ነው አንዱ ይቀመ አደረኩኝ ለመሰለ ለመሰለ መሐመድ ለመሰል እኔ እንደዛ አይነት ውይይት ልመራ አልችልማ ገባ አይደለም ኦኬ እኔ እዛ እኔ ደግሞ የመሰለኝ ማለት ነው ኦሮሞዎች እንዲጨቃጨቁ ነው የመሰለኝ አይደለም ለምን አጀንዳ ወጥቶ እኮ በእነሱ እርስ በርስ መጨቃጨቅ ውስጥ ላይ ነበር እኮ ትኩረት ያደረገው እንደው ከታች ያለው ልንገር አንድ መላጣ ነገሩ ልሙጥ ባንዲራ ያደረገው ሰውዬ በጣም እየተዝናና ነበረ በተፈጠረው ነገር ይህ ቡላላ በጣም የማደንቀው ልጅ ነው ግን የዛን ቀን እንዴት ማየት እንዳልቻለ ግራ ገባኝ መስመር እኮ ይዘዋል እንዴት መስል አሁን ያን አሁን እኔ ከላይ ጀምሬ ከላይ ነበር አንተ ከላይ ነበር የነግ ባንዲራ ያደረገው ኬኩ የሚባለው ሁለተኛ ነበር ከእናንተ ጀምሬ ወደ ታች እየመጣው ነበር መሀል ላይ እናንተ ተከራከራችኝ እንጂ አንድ በአንድ እያጸዳው እያጸዳ ወደ ታች ልመጣ ነበር ነገርኝ ለምሳሌ የወነግ ባንዲራ ያደረገው ልጅ ኬኩ ነው ማ የሚባለው ልጅ እንደ ሆነ ተወካይነት ከኦሮሞ ብልጽግና እና ከኦፌኮ ጋር ያላችሁ ልዩነት ምንድን ነው አልኩት ምንድን ነው ብሎ የመለሰው እስካሁን ድረስ አንዱም የኦሮሞ ህዝብ ጥያቄ አልተመለሰም ማለ ስለዚህ በእሱ አንደርስታንዲንግ ምንድን ነው ኦነጎች የትግል አቅጣጫቸውን በዚህ ላይ ገንብተ ነው የተንቀሳቀሱ ያሉት ማለት ነው ሌላው ይህንን ባንዲራ የኦሮሚያ ክልላዊ መንግስት ባንዲራ ማድረግ እንፈልጋለን አለ ሰምተውቆል ይሄ አልተመለሰም ማለት የቋንቋ ጉዳይ ሊመለስ በስራ ላይ ነው ያለው ግን አልተመለሰም ስለዚህ የእኛ አጀንዳ ይሄ ነው አለ ትክክል ይሁ አይሁን ሶ ፕሮፌሽናል ገብተዋል አለ አሁን እሱን ጨረስኩኝ ወደ ታች መጣሁኝ አንደኛው ልጅ አንተ የኦሮሚያ ምክንያቱም ለመሰለ ብዙ ጊዜ የምትገቡበት ቤት ያቀውሷቸዋል ቡላላን ስጠይቀው ለዛ ልጅ መልስ ሰጠው እኛ እንደ ኦሮሞ ያበልስግና የኦሮሞ ህዝብ ጥያቄ ከሞላ ጎደል ተመልሷል በቀጣይ ልተመልሱ ጥያቄዎች አሉ በዛ ላይ እየሰራ ነዋል አሁን ይህንን እንደ ምርጫ ቅስቀሳ ውሰደው እንዴት ነው ሀሳብን ፕረዘንት የምታደርገው ለሚያደምጥ ሰው ገባርለም ስለዚህ እንደ ኦሮሞ ህዝብ መመለስ የሚገባንን ጥያቄዎች እየመለስን ነው እንደ ኦሮሞ እየሰራንበት ነው የቋንቋም ጉዳይ ከሆነ በቀጣይ ወደ ተግባራዊነት የሚገባ ይሆናል ሌሎችን እየሰራንበት ነው ምናምን አለ ቡላላ መለሰ ስለዚህ በቡላላ እና በዛ ኬኩ በሚባለው ልጅ መካከል የሀሳብ ልዩነት አለ ማለት ነው ይህን ፈልገዋሉ ይሄ ሀሳብ ልዩነት ግን ወደ ፊዚካል ወይም ወደ ሌላ ነገር ውስጥ እንዲገባ አይደለም ጀስት የሚያደምጡ ሰዎች ግን የሆነ ነገር ማግኘት ስላለባቸው ነው እንደዛ ብዬ ከታች ያሉ ሌሎችም ልጆች ነበሩ ማን ነው ሱፍ ያደረገ ዩሪ እና ማን ነው አሉ እና እናንተ ግን በቃ መሀል ላይ ስትጨቃጨቁኝ ጊዜ ወደ ታች መሄድ አልቻልኩም ተበጠበጥብኝ እኔ ለማንኛውም አሁን ወደ ሌላው አጀንዳ ትመጣለ የአድጊ ብሔረሰብ ተወካዮች ቢመጡ ደስ ይለኛል እኔ ከነሱ ጋር መነጋገር ፈልግ ነበረ አንዴ ላአውራ ማለት ቴዲ ያልከው ነገር እንደ ኦሮሞ ከሆነ አሁን ለምሳሌ ኦፌኮ ብልጽግና የኦሮሞ ብልጽግና ምናምን ብለግ ለመወያየት ከባድ ነው ማለት ይሄ ውሳኔ የሚሰጥባቸው ነገር ነው የባንዲራ ጥያቄ የቋንቋ ጥያቄ ስንት መከራ ማየና ውሳኔ የሚሰጥባቸው ነገር ነው ግን ሌላ እንደዚህ አሁን እንደ ኦሮሞና እንደ አማራ ወይ ተጋሩ ስታመጣ ለመከራከር አመቺ ነው እነዚህ ውሳኔ የሚሰጥባቸውን ነገሮች አምጥተ ግን እዚህ መሀል ሁለቱን አስማማለው ወይንም አከራክራለው ማለት ከባድ ነው ምንም ብልጽግናም ሆነ ኦፍሪካውም ሆነ ከተነካበት ተነካበት ነው ይጮኋል ኦሮሞ ብቻ ስለሆነ ቆይ ቆይ በነገራችሁ ላይ በነገራችሁ ላይ መቀወስ ስለማልፈልግ እኔ መስመር ክምስቱ ከሆነ አስወጣቸዋሉ ምክንያቱም ወሬው እንደዛ አይደለም እኔ ለማስማማት አይደለም የመጣሁት የነበረውን ሁኔታ ነው እያስረዳው የነበረት ለምሳሌ አንተ የሚታየኝ የትግራይ ክልል ባንዲራ ነው

ጌታቸው ረዳ አገርነን ብሏል እንዲ አሁ በዛ አገረ ትግራይ ስትለን ማነው አገረ ትግራይ እያለ ያለው በዚህ ላይ ትንሽ በተና ርግ አንተውክልናእኔ አገር ናቸው ያልኩበት ምክንያት አንደኛ እንደ ሀገር ሀገሮችን ደርበው ስለተዋጉ እንደ ሀገር ነው እኔ ማያቸው እንደ ሀገር ኢትዮጵያ የምትባልን ሀገር ክልሎች ልዩ ኃይሎችን ኤርትራን እነ ዱባይ ምናምን የተደራረቡበትን ጦርነት ስላደረገች በዛ ነው እንጂ በህገመንግስቱ መሰረት ወይም ደግሞ እውነት ሀገር ሆና ተገንጥላለች እያልኩ አደለም ግን እኔ እሷን እንደ ሀገር ነው ማየት እኔ በቃ አቅሟን ማለት ነው ያሳየችውን አቅም ስለነ ጌታቸው ረዳ ምናምን ምናምን ስለነሱ ልብ ውስጥ ምናምን አደለም እያወረ እኔ እንደ ቀልድ ማርጌ ያደረጉትን ተጽዕኖ ፈጣሪነት ለማሳየት እንጂ ከእውነቱ ለማፈንገጥ ፈልጌ አደለም ሀገር አደሉ ሁን ክልል ናቸው እንደ ቀልድ ነው ያወራሁት እእንደ መስል አሁን ይሄ ብዙ ነገሮች የሚጀመሩት በቀልድ ነው ገባ አለም አንዳንድ ጊዜ ስማ አዳነቸ ቤቤ ምኮ ይገንጠሉ ብላለች እኮ ምንድን ነው አሁን እኔ በማለት አይ እሱ ልጅ እኳ መጣጡ ልብ ሰጠኸውና ጭራሽ እኔ ማስበው ውስጤ አገር ታትሟል ምናምን አለ ስለዚህ እንደዛ ከታተመ እዚህ ጋር ለሚሰሙት ሰዎች ክብር ሲባል ሳስብ አንተ ኢትዮጵያን ተወዳታል እንድትፈርሳ ትፈልግ መቀነስ አለብኝ ኦፍኮርስ ኢትዮጵያን ወዳታሉ ምን ማለት ነው ለምን ምትፈርሰው ለዛ እኮ ነው አይ ላቭ ዩ እኮ ነው ሞደ እኔ ለምን ምትፈርሰው ኢትዮጵያ እኮ ለዛ እኮ ነው ሞደ እኔ አሁን አንተን እንደዚህ ቀርቤ ማወራ በሀሳብ እንደማንጣጣም አውቃለሁ ፖለቲካ እንደማይጥም አውቃለሁ አንተ የምትመኝ ለምዶ ታቃለህ አላየውሁም የዛኒ ይገንጠሉ ይሂዱ በሚባልበት ጊዜ ስደግፍ አላየው ለዛ ነው በጣም ሪስፔክት ማድረግ አሁን ብሰደበኝ ራሱ ለአንተ መልሰት ስ ያኔ እኔ ያኔ ያየዋቸውን ሰዎች ምንም መልካም ቢናገሩ እናት ሀገሬ ምናም ቢሉ አልሰማቸውም ይመጣና እናት ሀገሬ የደፈረሽ እግሯን ይዞ አስደፍሯት አልኩ አሁን ትግራይን ስለጠላት እኔ አሁን ተስፋፍዩን ጠላሎ ተስፋፍዩን ስለምጠላግን እገንጠል ብዬ አለልን ቢኮስ ይገነጠል ሚቀነስብ ነገር አለኒ እስተካከለልን እንጂ እገንጠል ሂድ አለልን ምን ኢዱ ምን ይበላሉ ምን ይጠጣሉ ጥርግ ይበሉ ሀታ ካድሬው አዳነቸቤቢ ጭምርኩን ያለችው ኢዱ ኢዱ ሁሉም ኢዱ ካድሬው ይሁዱ ኣለ አክቲቪስቷ ጨበጨበ ያኔ ስላላዬው ሃንተን በጣም አደንቃለሁ ለሚለወጥ ፖለቲካ በጣም ነጥብ የጣለው ሀልክ ሀልቅ አይምሳል አሁን አንተ እንደዚህ ኢትዮጵያን ውዳት አለው እንድትገነጠልብኝ አልፈልግም ብለ ስትል የትላንት ነጥብ ቢኖረኝ ቪዲዮን ነገ ጎትቼ ደመጣ ነበረ ይህን ለማ ፈልግ ሁን ስከታች ፈልግ ያጥቀው ያለ ሞ ዚጋ ላስተካክልህና ከፈለጉ ምርጫ እኮ ነው እዛ ጋ ገብተዋል ህገ መንግስቱም ይፈቅዳል ከፈለጉ ነው እንጂ ይሂዱ አላለችም ከፈለጉ ቪዲዮን አሰማል አሁን እናንተ ስትል እየሰማው ነበረ ከፈለጉ መሄድ ይችላሉ ነው ቃል በቃል ገብተዋል የምለ ያን ነገር አስተካከል ከፈለጉ በፍላጎት እኮ ነው ከፈለጉ አሁንም ቴዲም እኔም አንተም የሚያስማማን ነገር ማንም ሰው ከፈለግኩ ከዚህ ቤት መውጣት ይችላለሁ ከፈለግኩ ከብቷል ቴዲ የዚህ ቤት መሪ ነው እኔና አንተ እንድንሄድ ሳይሆን ማድረግ ያለበት እንድንቆየ ነው ማድረግ ያለበት እውነቱ አሁን ይህን ቤት እንደ ሀገር እንውሰደው እንደ ሀገር እንውሰደው ሀገር ባዶ እንዳትሆን ሀገርን የሚመራ ሀላፊነት ያለበት ሰው ትሪት አድርጎ ጥያቄዎችን መልሶ ትኩሳቱን አብርዶ ሀገርን ማስቀጠል እንጂ ልክ እንደ አክቲቪስት ወጥቶ በንዴት ከፈለጉ ጥርግ ይበሉ አይባልም ፍላጎታቸው ከሆነ ጥርግ ይበሉ አይባልም ጥርግ የማለት ፍላጎት ለምን መጣ ብሎ ነው ፖለቲከኛ ሚያጢ ነው የሀገር መሪ ሚያጢ ነው ምን ስለጎደለባቸው ነው ነው የሚባለው ወደ ጦርነት የገቡ ሰዓት ዩቲዩብ ላይ ተቀመጠ ቪዲዮ አለ ኤኒ ታይም አምጥቼ ጦርነቱ ጦርነቱ ህዋት የሚባል ፓርቲና ብልጽግና የሚባሉ ፓርቲዎች በፈጠሩት እሰጥ አገባ ኢትዮጵያ እንደ ሀገር ነው ጦርነት ውስጥ የገባችው ገባ አይደለም ሁለቱ ለመጨረሻ ጊዜ የተነጋገሩት የት ነው ሐዋሳ ላይ ነው አለ ስብሰባ ያደረጉት የሀዋሳ ኮንፈረንስ ላይ ያደረጉት ውይይት ከአንገት በላይ ሆኖ ኢትዮጵያን እንደ ሀገር ዋጋ አስከፈለ ስለዚህ አሁን ጦርነት ስታደርግ ቀስ የምታወጣጣው ነገር አይደለም ጦርነቱ በዚህ መልኩ እናድርግ ጦርነቱ በዛ በኩል እናድርግ ሰዎች እንዳይጎዱ በጥንቃቄ የሚባል ነገር የለም ጦርነት አስከፊነቱ ጦርነትን ከመጀመሪያ ጀምሮ የምንቃወምበት አስከፊው ነገር ምንድን አይደለም በእኛ ደረጃ ቀርቶ አሜሪካን እንኳን ኢራቅን በወረረችበት ሰዓት ብዙ ዳሜጆች ታሪክ የማይረሳቸው ብዙ ጠባሳዎች ተፈጥሯል ስለዚህ ጦርነት አስከፊነቱ ምንድን ነው ከቁጥጥር ውጪ ልትቆጣጠራቸው ማትችላቸውን አስከፊ ነገሮች ስለሚፈጥርብህ እኛ ደግሞ ድሃ ሀገሮች ስለሆንን እጅግ በጣም አስከፊ ነገሮች ሊፈጠሩ ስለሚችሉ ያንን በመስጋት ነው የተለያዩ ምሁራኖች የሃይማኖት አባቶች በማህበረሰብ በማንቃት ላይ የተሰማሩ አንዳንድ ሰዎች ሁሉንም በአንድ ሙቀጫ ጨፍልቆ መውቀት አያስፈልግም ነገር ግን ኃላፊነቱን መውሰድ ያለባቸው ማነው ከላይ የተቀመጡ ሰዎች ናቸው ያጀማ እዚህ ውስጥ ቁጭ ያላችሁ ማለት ነው ታብታብ አድርጉ ምንም አያስከፍልም ኮፒሊንክ አድርጉ እንደዚህ አይነት ሰዎችን አሳድጉ እናንተ የሚያቦጫጭቃችሁን የሚያሰዳድባችሁን የሚያገዳድላችሁን ሀሳብ የሚያመጣን ሰው ሰፖርት ከምታደርጉ እስቲ አሁን እዚህ ጋር 344 ሰው አለ ኮፒ ሊንኩ 110 ነው ምን አለ ኮሜንት ከመጽፉ ኮፒ ሊንክ ብታደርጉ ታብታብ ብታደርጉ 15000 ነው ያለው አሁን ኦላ የሚል ኦላ ነው ኦላ የሚል ከታች ጌስት ተጠይቃል አስገባው እስቲ እንደዚህ ኦላ እዚህ ጋር አራት ክፍት ቦታዎች አሉ እንድታስገባቸው ወይም እንድጠቁም የምፈልገው ያሉ ሰዎች መሰል ሀሳባቸውን በአግባቡ ማስረዳት የሚችሉ መናገር የሚችሉ በዛ ላይ ደግሞ ጨዋ ቢሆኑ ይመረታል ሀሳባቸው ምንም ሊሆን ይችላል ለምሳሌ ማወቅ ያለባችሁ ነገር የሚገቡ ልጆች ሀሳባቸው የግድ መቀበል የለብህም የግድ አንተን ኮንቬንስ ማድረግ የለባቸው በተሰጣቸው ሶስትም ደቂቃ ይሁን አራትም ደቂቃ ግን ለሚጠየቁት ጥያቄ እኔ ጥያቄ ጠይቃሉ አስፈላጊ ከሆነ መርዝ መርዝ ጥያቄ ጠይቅ ችላለው በይዋነትም ኬርኩኝ ደግሞ ቀለል ቀለል ያለ ጥያቄ ጠይቅ ይችላለ ዋናው ነገር ምንድነው አንተ እንደፈለግ ካርገ መመለስ ትችላል የጎን ኢየሱስ ገብተ ግን ለትውልድ የሚተርፍ ወይም ደግሞ ተቀርጾ በኋላ ለሚንሸራሸር ነገር ይሄ አላስፈላጊ ሰጣ ገባ ውስጥ የሚያስገባ ነገር ባንነጋገር ይ ክፉ መጥፎ ነገሮች አሉ አንዳንድ ቦታዎች ምሰማቸው ውይይቱ በእኛው መሃል ብቻ እንዲቀር ፈልጋለሁ እንጂ አልፎ ሄዶ ይሄ ማህበረሰብን ወይም ብሄርን እንደ ብሄር አታክ የሚያደርግ ነገር እንደዚህ ነገሮች ባይሆኑ መርጣለሁ እና በዚህ ንግግር እናንተ የምትተማመኑባቸው ልጆች ካሉ ጠቁሙኝ እኔ አስገባቸዋለሁ እኔ በኩል ኦላን ጥቅም ያለው እዚህ ውስጥ የምትሳደቡ ሰዎች የትኛውንም በመጀመሪያ ደረጃ አንተ እ ዋላ እኔ ራሴን ወክዬን ነው የመጣው ልጅን ራሱ አልወክልም የግል ተወዳዳሪ ነው ተወዳዳሪ ነ እንደውም የቤት ማናጀር ሆናለው በቃ አንተ ተወያይሁን ተወያዮች እስኪመጡ ድረስ ነው የግባውት የመዳረቅ ፍላጎት የለኝም ጥሩ ተወያዮች ከመጡ መድረኩን እንለቅላችኋለን ጥሩ በሀሳብ እኔ አሁን ከታች ቁጭ ብዬ ማዳመጥ ነው የምፈልገው መስማት መማር እፈልጋለሁ ከጥሩ ተወያዮች ማለት ነው ይው ኦላና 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 የጸጋ ፎቶ ፕሮፋይል ያደረገች እህታችን ነች ኦላና ሴቶች ይበረታታሉ ኦላና የሚባል አይታየኝም አረያውላ አለልበናት ኦላና ዲና ዲኒጣፈ አለውላ ፖሎ አርገውና ሳበ ሪስት ጠይቂ ኦላና እሽ እስከዛ ቢእንዴነ አሎ ቴዲ የጣፋ አንተም ቢዜ ሆንከ ያው በሳምንት አንዴ ነው የምትከፍተው ጥሩ ነው ደስ ይላል እስቲ በሳምንት ሶስቴ ምናም ብታደረገው በጣም ይበረታታል ናፈበሳምንት ሶስቴ እኮ አስገብተ አንዳንዱ ዝንጥ ብሎ መቶ ይቀላቅልብሃል እናንተስ ወደ ቤታችሁ ትሄዳላችሁ ከዛ በኋላ አንተ እዚህ ጋር ቆጭ በለ ኮሰሰማ ታቃላ ነው ያደረገ ነው የሚያደገ ፉዞ ነው የሚያደገ በጣምከሙያህም አንጻር ከሙያህም አንጻር ጆን ማጅላን ከትግራይ ኦላና ጆን ማጅላን ጸጽ አስገባው እውነተኛው ጆን ማጅላን ከሆነ አሪፍ ተከራካሪ ደርቡ ይከራከራሉ ያሰተኛ ከሆነ ይሸኛላል

የጉራጌ አክቲቪስት የጉራጌ እንደ ጉራጌ ሆኖ ከመጣ አምጠው በሆነ አካል ጫማ ላይ ከቆም አሁን ለምሳሌ እኔ እዚህ ክርክር ላይ አልቀመጥም ያልኩ ለምንድን ነው እኔ በሁሉም ጫማ ላይ አለው የትኛውም ብሄር ላይ አልተቀመጥኩም ራሴን አላስቀምጥኩ በየትኛውም ጫማ ሲዳማ ከተመቸኝ ሲዳማ ጋር ቆሜ ይራገጣለሁ ወላይታው ፖለቲካ ከተመችኝ እሱም ጋር ሄጅ ይቆማለሁ እኔ አሁን ለጉራጌ ነው መሰላው ብሎ የሆነ ፖለቲካ ላይ የሚቆም ከሆነ እሱ አይሆንም እኔ ለስልጤ ሰራለሁ አላልኩ ለራሴ ነው ፖለቲካዬን ማራምደው ራሴን ደግሞ የፈለግኩበት ቦታ ላይ ወስጄ ከተያለሁ ስለዚህ አሁን ዳይ ጆን ማጅላንማ ስድስት ይደርባል እኮ ከዚህ በፊት አይቼው አንድ ቀን ጆን ስቲያን ጥያቄ ልጠይቀው ጠይቀው ወደ ድብድቡ እስክናሄድ ድረስ ሀያ ገብቷል ታፕታፕ እና ኮፒ ሊንክ ሼር የምታደርጉ እያደረጋችሁ ላላችሁ ላያደረጋችሁ ከልብ አመሰግናለው ወደ ውይይታችን ከመግባታችን በፊት እንደ ማንኛውም ሰው ሰው ነኝ አረፍተ ነገሮችን አደራጅቼ ስናገር ስህተቶችን ልሰራ ችላለው እዚ ጋር ተቀምጣችሁ ስታወያዩ ኮመንት እንደመስጠት ቀላል አይደለም እያልክ ታካብዳለ ገባ መጀመሪያ ስለዚህ በማወቅም ባለማወቅም ለምንሰራቸው ስተቶች አስቀድመን ይቅርታ እንጠይቃለን ከመስመር ከወጣን ቅዱሳን ካላችሁ በያላችሁበት ጸልዩልን ይህን ካልኩኝ ይበቃል ጆን ማጀራልያድጊ ያድጊ ብሔረሰብ ተወካዮችን ብታመጣ ጥሩ ያድጊ ብሔረሰብ ተወካዮች አንድ ልጅ ቀደም ሲል ገባና የትግራይ ተወላጅ ይመስለኛል እኛ ኦረዲ እንደ ሀገር ነው እያሰበን ያለ ነው ሀገር ሆነናል ምናምን አለና ይሄ የሁሉም ሰው አስተሳሰብ ነው ወይስ ልዩ የራሱ አስተሳሰብ ነው አንተ ጋም ያለ አስተሳሰብ ነው ማሜንም ጤቆኔ ነው አንተን ነው ጆን ማጀላን ድገምልኝ ምናለን ያልገኝ የትግራይ ተወላጅ የትግራይ ተወላጅ ይመስለኛል ልጁ የትግራይ ክልል ባንዲራ ነው እና እኛ እኮ እንደ ሀገር ነው ያሰበን ያለ ነው እንደ ሀገር ነው ምናስበው አለና እኔ ደግሞ አይ እንደ ሀገር ማል ታስበው አትችሉም ሀገር ስላልሆናችሁ ለጊዜው ማሰብ ያለባችሁ እንደ ክልል ነው አልኩት ማሰብ ይችላሉ እንደ ሀገር ነገር ግን እንደ ሀገር መመለስ አይችሉም እና አይ እኛ ወረዴ የምናስበው የምንናገረውም እንደ ሀገር ነው ምናምን አለኝ ይቻላል እንደዛ ወይስ ይሄ የወላችሁ ማስታሰብ ነው ፈርስት ኦፍ ኦል ልጁ ትግራዋይ ይመስለኛል ነው ያልከኝ እንጂ ትግራዋይ ስለመሆኑ እርግጠኛ አይደለም ቴድሻዬ ትግራዋይ ቢሆን ኖሮ ኖርማሊ ዊችዝ የእኔን ግምት ላስቀምጥልህ እንጂ በልጁ አሁን እኔ አልሰማሁትኝም በመሰለኝና በደሳ ለኝም ዊችዝ ፖለቲካሊ መስራት አይቻልም ለማወቅ ያክል ግን እኛ እንደ ተጋሩ ኢትዮጵያውያን የተዋጋነውም የደረሰብን ችግርም እንደተጋሩ ኢትዮጵያውያን ምናልባት ከአመራር እስከ ታሽኛው አካል ያለን ካየው አብዛኛው ጊዜ እኔን ተወኝና በሊደርሺፕ ደረጃ ካያቸው ከሃድ ቴልክ ሾው ጭምር ያደረጉት ኢንተርቪ ማየት ይችላል አይተዋል የገምታሉኝ ሽኛ የህገ መንግስት የህግ የፍትህ የጀስስ ጥያቄ ነው ነው ሌላው የትግራይ ህዝብ የሚወስነው ውሳኔ ነው እኔ እንደ አንድ ግለሰብ እንደ ጆን እዚህ የሚወስነው ውሳኔ ሊሆን አይችልም እኔ አክቲቪስት ተራ ሰው ነኝ ዜጋ ነኝ የሚመቀ አስር ሚሊዮን የትግራይን ህዝብ ወክዬ ሀገር ነው የምንሆነው ወይ ኢትዮጵያ ውስጥ ነው የምንቀጥለው ብዬ ድምፅ ማስተጋባት የትግራይን ህዝብ ትግል ንቀት ነው የሚያሳየው ለእኔ ለእኔ ነው ምለ እኔ ራሴን ወክዬ ነው የምወረው ስለዚህ የሀገር መሆንና ኢትዮጵያ ውስጥ የመቀጠል ሁኔታ የትግራይ ህዝብ ፍላጎት እኔ ግን እንደ አንድ የጀስ ጥያቄ የሚጠይቅ አካል ፍትህ የሚጠይቅ አካል እንደ አንድ ቪክትም የሆነ ማህበረሰብ የትግራይን ህዝብ ህብረተሰብ ወክሏሉ በሚለው ጥያቄ ማስቀመጥ ላይክ በቃ ሰርቫይቭ እንዲያደርግ የተበደለው በደል በምን ይካስ እንዴት ሰርቫይቭ ያደርግ የተፈናቀሉት ዜጎቻችን እንዴት ይግቡ ይመለሱ የሚል ጥያቄዎችን ነው ማስተጋባው ስለ ሀገርና ስለ እንትን ላልከው ግን የትግራይ ህዝብን የሚወስ ነው ውጭ ትግራይ ውስጥ ያለው ሊደርሽፕ ትግራይ እንደ ወደ ሰሜኑ አካባቢ ሄደ ስለላታቀው ትችላለ በጣም ትልቅ ምሁራኖች ያሉት በጣም ብዙ ተዋጊ ብዙ ታቋለ ባጭ በታሪክ ድምጽ ረበሰ ሚት አድርግልን ፋን ነው ቴንኪ ብራዘር ሶ እኔ በትግራይ ህዝብ ውስጥ አገር ቤት ውስጥ ባለው ሁኔታ እኔ መምረጥ አልችልም እንደ ግለሰብ ነው ምክንያቱም እኔ ፐርሰን ነኝ ነው ምልህ ስለዚህ የ ስሜቱን ንገረኝ ብትለኝ ግን እንደ ስሜት ደረጃ ባስቀምጥልህ ለምሳሌ የህብረተሰብ ስለ ጉዳቱን የሚያውረው ስለ ተጨቆነበት ግፍ ነው አብዛኛው ጊዜ የሚያስተጋባው በአንድ አንድ በደረሰብን የሳይኮሎጂካሊ ስለ የዘር ማጥፋት ዘመቻ ስለተደረገብን ሀገር ብንሆን ቢልም የሚያስከፋ ይመስለኝም እንደዛ አይነት ጥያቄ የሚያነሳሰውን ካለ ነው ምል ከደረሰበት አኳያ ማለት ገስ ብትሰጠው ቢልም እኔ አይከፋኝም ያ ይገባኛል በቃ የተደረገብን ላያችን ላይ የደረሰውን ነገር ሁኔታ ያንን ስለማይ ቢልም ሊገርምኝ አይችልም ነው የምልህ የኔ እንደ ትግራይ ማህበረሰብ ብናስቀምጠው ግን ጥያቄ ጀስስ የህገ መንግስት የፍትህ ጥያቄ ነው የፍትህ መጓደል ስላለ ነው እልቂትና ጨፍጨፋ ስለተካሄደበት ነው ቅድም ነገር ያለኝ እኔ አለመኔ እንደ ተራ አክቲቪስት ትወኝና በሊደርሽፕ ደረጃ እና በፖለቲካ ሳይንስ ግራጅት ያደረጉ አመራሮቻችን ስታያቸው ትልልቅ ሚዲያዎች ላይና በኢንተርናሽናል ደረጃ ሲጠየቁ ፍላጎታቸው ምንድነው ሲባሉ የህገ ጉዳይ ጉዳይው የተነሳው ህገ መንግስቱ ተጥሷን ነው እኔም የትግራይ ህዝብ በዛ ልቅ ተጨፍጭፏል ነው የትግራይ ህዝብ ጀኖሳይድ ተፈጽሞበታ ትግራይ ህዝብ ዋርክራይም ባለው ጆኖሳይድም ይሁን ተጨፍጭፏል የዘር ማጽዳት ዘመቻ ተካሂዶበታል የሚል ትክክለኛ የሆነ በትግራይ እናቶችና በትግራይ ህዝብ የደረሰ ችግር ስላለ ፍትህን ጥያቄ የፍትህ መጓደል ስላለ ያ አይነት ተግባራት የትግራይ ህዝብ ላይ ስለደረሰበት የህገ መንግስት ኮንስቲሽናሊ አድርጎ ነው ስለዚህ በዚህ ነው ማስቀምጠው እንደ ግለሰብ ማለት ነው እንደ አንድ ሰው አሁን አሁን እንደ ሚዛናዊ ሰውን እንድትመልስ ነው የምፈልገው ለምሳሌ ጦርነቱ ውስጥ ከመግባታችን በፊት የነበሩ ሁኔታዎችን ነበሁኔታዎችን ወይም እንደ ሀገር የነበርንበት ሁኔታ ነበር አለ ጦርነትአሁን ዋር አናሊሲስ ሲሰራ ፕሪዋር አለ ፖስትዋር አለ ከጦርነቱ በፊት የነበርንበት ሁኔታ አለ ከጦርነቱ በኋላ የሆንንበት ሁኔታ አለ ጦርነቱን ካደረግን በኋላ ጦርነቱን ከማድረጋችን በፊት ምንም አይነት ዳሜጅ አልነበረም ኮልድ ዋር ነበረ የሀሳብ ፍጭት ነበረ አንደኛው አንደኛውን ይናገራል የቃላት መመላለሶች ነበሩ እንጂ ከዛ ባተረፈ መተኳኮስ አልነበረም ሰዎች አይገዳደሉም ኢንፍራስትራክቸሮች አልወደሙም ህፃናቶች ከዚህም ከዛም ወገን አልተደፈሩም አሁን የጠቀስካቸው ጄነሳዊዶች አልተፈጸሙም ከጦርነቱ በፊት ጦርነቱ ከገባም በኋላ በደንብ ሰማኝ ጦርነቱ ከገባም በኋላ አሁን የዘረዘርኩል ችግሮች በሙሉ ተፈጽሞብናል እንደ ሀገር ከጦርነቱ በኋላ ጦርነቱ እስከ መግባታችን በፊት ወደነበርንበት ህይወት ነው የተመለሱት አሁን ፖለቲከኞችን አይተ ከሆነ ለመጨረሻ ጊዜ ስብሰባ አካሄዱት ሐዋሳ ላይ ነበረ ሐዋሳ ላይ ዝም ብለው የለበጣ ስብሰባ አደረጉ ከዛ በኋላ ስብሰባ አላደረጉም አለማድረግ እየተቻለ ጦርነቱን ለምንድ የተደረገው አለማድረግ የተቻለ ሁለተኛ ከዚህ በኋላ የሚደረጉ ጦርነቶች ሳሁን ከዚህ በኋላ የሚደረጉ ጦርነቶችም እኮ ዞሮ ዞሮ የዚኛው ካርቦን ኮፒ ነው የሚሆኑት በህዝቢ ሞታ ፖለቲከኞች ይጨባበጣሉ አላስፈላጊ ቃላቶችን ትለዋወጣለ እነሱ ይጨባበጣሉ ስለዚህ ችግሮቻችንን በሰላማዊ መንገድ እንዴት መፍታት እንዳለብን በዛ ላይ ለምንድን ነው ትኩረት ስተን ማንሰራው እስቲ ምን ተላለ በዚህ ጉዳይ ላይ ባይዘወ ቅድም ያስቀመጥካት የመጨረሻዋ የነበረችው ስብሰባ የሐዋሷ ነች ትክክል ከዛ በኋላ ግማሹ በምሽምግልና ግማሹ በጥያቄ ግማሹ የቃላት ልውውጥ ውጭ ፖለቲካሊ የሀሳብ ንትን ነበረ እኔ ግን እንደዚሆን እኔ የፖለቲካ ሊደርሽፕ ስላልሆንኩ አዶንኬር ስለ እነሱ ስለ የአመራሮቹን ጥያቄና የእነሱ መፋጀት ጉዳይ አይደለም እኔ እንደ አንድ እንደ ዜጋ እና እንደ አንድ ትግራዋይ እንደ ትግራዋይ ኢትዮጵያዊ የደረሰብኝን ነገር ነው መግለጽ የምችለው እንዳልኩ ቅድም ማለት ነው ሊደርሽፖች እንደዚህ አድርጓል እንዲሆኗል የሚል ነገር በኢትዮጵያ ደረጃ ማለት በሴንትራል ገቨርንመንቱ የኢትዮጵያን የነበረውን ሁኔታ ወክላለሁ ዊዛውት ትግራይ እና ዊዛውት ወለጋ ዊዛው የተወሰኑ አካባቢዎች ሌላውን ወክላለሁ የሚል አይነት የነበረው መሪም ቀላል የሆኑ ሌሎች ተጨማሪ የሆኑ አካላቶችን በማሳተፍ ረገድ ነው ያንን ተግባር ያደረገው ቅድም ያልከኝ ከጦርነቱ በፊት የነበሩት ዳሜጅ ከመሆናችን በፊት ኢትዮጵያ እንደ ኢትዮጵያ ትግራይም እንደ ትግራይ እንደዚህ አይነት ኮንፍሊክት ውስጥ ገብተን እርስ በርሳችን ከመጨፋጨፋችን በፊት ይሄ ነገር አልደረሰም እና መጨረሻ ላይ እጅ ለእጅ ተጨባብጠ አላልክ ስላልተሸናነፉ ነው ኦረዲ ያለመሸናነፉ ሁኔታም በተግባር የታየ ጉዳይ ነው እኛ እኮ እንደ ኢትዮጵያውያን ዜጋ የነሱ የፖለቲከኞችን መሸናነፉ ቁጭ ብለን ልንመለከት እንደ ኢትዮጵያ ዜጋ እ በሬ እያረደ ከመከላከያ ጎንነኝ ሲል የነበረ ከብይ ጎነ ሲል ነበር ምን እናደረገው ነው ፖለቲካው እንደ መሰለ መታሰብ ያለበት ኢትዮጵያ በሀገሬ ጉዳይ ላይ አንድ ፖለቲከኛ አምስት ዓመት የተመረጠበት እድሜ ነው ያለው በዛ አምስት ዓመት ውስጥ ለህዝብ ቃል በገባው መሰረት ቃል የገባው ነገር ደሊቨል ያደርጋል እንጂ እኔን ጦርነት ውስጥ የመክተት እኮ ለዛ አደለም የተመረጠው ገባለ አንተን ከኦሮሞ ወንድሞቹ ጋር አንተን ከአማራ ወንድሞች ጋር እንዲያዋጋ አይደለም በየአምስት ዓመቱ በሚደረግ ምርጫ የተመረጠው ሰዋጋ ቁጭላ ሀገሬ ናት ገባለም እሱ ይሞታል ስትፈርስ እንደ ሀገር ነው ለምሳሌ አሁን ትግራይ ወገን ላይ የደረሰው አማራ ወገኖቻችን ላይ የደረሰው በደል ኢትዮጵያ እንደ ሀገር ያጣችው ነገር ፖለቲከኞች ወደ ህሊናቸው መምጣት ባለመቻላቸው ነው ገባህል ስለዚህ ምንድን ያገኘ ነው ነገር ከዚህ በኋላ እስከዚህ ጦርነት ምን ተማርን አሁንም ጦርነት ጉሰማ ውስጥ ያለ ነው ወይስ የተማር ነው ነገር አለ በእኔ እየታ ነው ማስቀምጥ በእኔ አመለካከት ያገኘነው ነገር በእኔ እንደ አንድ ትግራዋ ኢትዮጵያዊ ያገኘነው ነገር በጣም ብዙ ነገር አለ የከፈልነው ዋጋም በዛው ልክ አለ ማይካድ haq ቴድሻ እ ፖፒት ትግራይ ውስጥ አስቀምጥልሃለው ህገ መንግስት እያለ ኮንስቲቱሽን እያለ የትግራይ ብልጽግና የሚባል አካል እኔ እንደፈለኩ የማደርገው አማራ ክልል ሶማሊያ ክልል ህገ መንግሥት አለኝ ኢትዮጵያውያን አለን አማራ ክልል ውስጥ የአማራ ህዝብና የአማራ ህዝብ የሚፈልገውን መንግስት የመምረጥ መብት የራሱ በአማራ ክልል ውስጥ ያለው ቡሽዝ የሴንትራል ገቨርንመንቱን ህገ መንግስት በማይጸር መንገድ አስቀምጦለታል የአማራ ህዝብ የፈለገውን መንግስት የመምረጥ መብት አለው ትግራይ ውስጥ የፈለገውን መብት ዝ ትልቁ ድርሻ ያለው የትግራይ ህዝብ ነው ህገ መንግስቱን በህገ መንግስቱ ረገድ ዋጋ ትላንትና የከፍላቸው ልጆቹ ህገ መንግስቱን አሻሽሎ ከደርግ በኋላ ከደርግ ውድቀት በኋላ የነበረው ኢንክሉድ ሌላውም የዘጠኙ ወይ አስሮ ክልሎችም ተደምረው ወይ ደግሞ የአራቱ ግንባር የነበሩት ድርጅቶችን እነዚህ ያን ህገ መንግስት እንደ አዲስ አድርገው ስልጣን የክልሎችን ነው ያደርጉት እኔ እንደ አንድ ዜጋ ኮንስቲሽናሊ በክልሌ ሴንትራል ገቨርንመንት መጥቶ የሚፈልገውን መንግስት የሚያስቀምጥልኝ መንግስት እኔ ቤትኛው አለም እንዳለ የትኛውም ውሽዝ ባደጉት ሀገር ሄድ ቤትኛውም አለም ብትሄድ ክልሎች የራሳቸው የሆኑ ስልጠና አላቸው የሚፈልጉትን ፓርቲ ይመርጣሉ አብይ አመድግ እንደዛ አላደረገም ጋምቤል ላይ የነበረውን አጠፋ ሶማሌ ክልል የነበረውን አብዴልን ከቶ ሌላ መጣለ አፋር ክልል የነበረውን ጥሎ ሌላ በ ላይ አላርለ ፑፒት ገቨርንመንት ቁጭ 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 አደረገ ለሱ የሚመቸውን አማራ ክልል የነበረው ውጭ እንደዛ እዛም የተጠፋፉ ትልልቅ ሰዎችም ነበሩ ለአማራ ህዝብ ሊጠቅሙ የሚችሉ ሰዎች ተጠፋፍተዋል አይተናል በተለያዩ አካባቢ አብያ ያደረገው ለምድ አሁን በጣም በጥንቃቄ በእርጋታ እንድትመልስ ልንፈልጋለሁ ወደ ቀለበት ውስጥ እንዳትገባ

ስለዚህ ለምንድነ እንደዚህ አድርገ አብይ አመድ ካልከኝ እኔ እኔ እንደ አንድ ዜጋ ጆን እኔ እንደ አንድ ዜጋ የመምረጥም የመመረጥም ዜጋ መብቴ ኮንስቲሽናል በህገመንግስቱ መሰረት አስቀምጦልኛል እኔ ትግራይ ውስጥ የሚመጣው መንግስት እኔ ነኝ የምመርጠው የመናድን የማስቀጠልም የመምረጥም ያለመመረጥም መብት የሚሰጠው የትግራይ ህዝብ ነው በዋናነት አንተ ኢትዮጵያውያን ስላልሆነ ልጨርስ ልትሄድ ሶማሌ ክልልም ሶማሊያ ክልልም አማራ ክልልም በዛው ልክ ነው የሄደው ነው ምል አሁን ትግራይ ውስጥ አሁን ለምሳሌ ለምሳሌ አበይ ኢህአዲግ ከሚባለው ፓርቲ ውስጥ ከውስጥ በመጣ አመፅ ነው አለ ወይም ደግሞ መከፋፈል ነው አብይ የሚባል የአባ ሁለት ዓመት ጎልማስ ያወጣ አለ በትክክል እንጂ ኢህአዲግ የሚባል ነገር አልፈረሰም መዋቅሮ አልፈረሰም የሰው ለውጥ ነው ያደረጉት ከዛ በኋላ ወደ መዋቅራዊ ለውጦች የገባው ይሰው ፈርሶ ፈርሶ ቆይ የሚባል ነገር የለም ከዛ ያለፉትን ሰላሳ አመታት ኢትዮጵያ እንደ ሀገር ትተዳደር የነበረችው ኢህአዲግ በሚባል ገዢ ፓርቲ ነበራል አለ ኦዴድ አለ ህዋት አለ በአዴን አለ እነዚህ አራቱ ዋና ዋና እና ግንባር ፍጥሮ በሚያስተዳደሯ ነበረች ኦኬ አሁን እናንተ አናሊሲስ መስራት የነበረባቸው ኢህአዲግ እንደ ፓርቲ ምናልባትም አብዛኞቻችንን ሊያስማማ በሚችል መልኩ የህዋቶች በተወሰነ መልኩ የበላይነት ነበረ እሱ ልንከራከርበት እንችላለን ነገር ግን እሱን እንተውና ኢህአዴግ ኢትዮጵያን ሲያስተዳድር በነበረበት ጊዜ ማድረግ የሚገባውን ዋና ዋና የቤት ስራ አልሰራም ለምሳሌ በለ ነፃና ገለልተኛ የሆነ ፍርድ ቤት ማቋቋም አልቻሉ ነፃና ገለልተኛ የሆነ መከላከያ ሰራዊት መገንባት አልቻሉ ነፃና ገለልተኛ የሆነ ፖሊስ አላቋቋሙ ነፃና ገለልተኛ የሆነ ፍርድ ቤት አላቋቋሙ ያለፍትን 0 ዓመታት የትኛውም ፖለቲከኛ የትኛውም የፖለቲካ ፓርቲ እንደ ልቡ የሚያሽከረክረው ሲስተም ወይም ደግሞ ተቋም ከገነቡ በኋላ የ42 ዓመቱ ጎልማሳ አብይ አህመድ የሚባል ሰውዬ እየመጣለ ያልገነባ ተቋም እንዴት ያስተዳደር የሰውየ ወጥ መንገድ ላይ ሲኖር የነበረ ሰውዬ መንገድ ላይ ሲኖር የነበረ ተቋም ሰዎች በህገወጥ መንገድ የሆነ እርምጃ ሲወስዱበት የህጋዊ ነገር ሊያነሳ አይገባም አስቀድመው ነፃና ገለልተኛ የው ኢቨን ፓርላማውን እንኳን ለመጨረሻ ጊዜ ወደ ጦርነት ከመግባታችሁ በፊት እኮ 96 በመቶን ያሸነፋችሁት እንደ ኢህአዲግ ነው ምለን የማውራው እንደ ዋት አለ አረ ጉድ እስኪባል ድረስ አትሊስት እንኳን 60 በመቶ እንኳን ፓርላማን አሸንፋችሁ ቢሆን ኖሮ ጦርነት ይደረግ ሲባል 40 በመቶ ቢሆን ተቃዋሚ ድምፅ ያሰማ ነበር ይቃወሙ ነበር መከላከያ ሰራዊቱን ባለፉት 30 አመታት ነፃና ገለልተኛ አድርገው ገንብቶ ቢሆን ኖሮ ዛሬ ቴዲ መጣ አብይም መጣ ጦርነት ከትግራይ ጋር እናደርግ ሲባል መከላከያው ለምን ማለት ይጀምር ነበር ፍርድ ቤት ይጠይቅ ነበር ፖሊስ ይጠይቅ ነበር ይሄ ባልሆነበት ሁኔታ ያልሰሩትን ስራ አሁን የህጋዊ ጥያቄ ማንሳት ይቻላሉ እናንተ ስራሳችሁ ኢህአዲግ ሁ ኢህአዲግ እንደሆን ታሳቢ ላወራና አደሎማ ቴዲ አካሄድ እኔ ኢህአዲግ ደጋፊ ሆኝ አላቅም ባይዘ ወይ ኖ እኔ የኢህአዲግ ደጋፊ ሆኝ አላቅም በመጀመሪያ እንደ ኢህአዲግ ውሰደው ፖይንትማ እንደ ውሰደው ግን እኔን የኢህአዲግ ደጋፊ አድርጋት አታስቀምጠኝ ኖ ኖ እንደ ኢህአዲግ ሂድ ግን እኔ የኢህአዲግ ደጋፊ አልነበርኩም ነው ህዋቶች ማስተካከል የሚገባቸውን የቤት ስራ በአግባቡ ሳይሰሩ እነሱ እንደፈለጉ ሲኖሩ እንደፈለጉ ሲያበቁ ኤግዛምፕል አስቀምጥልኝ ኤግዛምፕል ስጠኛ ህወሀቶችን ስት አራቱ አጋር ድርስቶች መካከል አንዱ ህወሀት ነው አይደል እንዴ ስለዚህ ስለዚህ እንደዛ ከሆነማ ህወሀትን ብቻ ቶ እንጅላ አራቱን ማስቀምጥልና የአራቱን ጥፋት ኮ ህወሀትን ብቻውን በማስወንጌል ኮኖ ችግር የመጣው ቴድሻዬ እና ህወሀት ብቻ ብለምን ምንወስድ ኮን አሁንም የአራቱን ግንባር ነው ወይ ቴዲ ይሄ ኮኖ የመሪነቱን ድርሻ ህወሀት ይወስድ ነበረ ይሄንን አትክዳው መቼ የመሪነቱን ድርሻ ቆይ ቤኪ ብራዘር ችግር የለው ጎሄድ ቴድሻ እኔ ህወሀት ያልኩት አንተ ትግራይ ተወላጅ ስለሆንክ ይብዛ የሚለስኖ ግን ኢህአዲግ ህወሀቱ ና እሺ ኢህአዲግ ብዬ ላወራለ ኢህአዲግ ብዬ ላወራለ ችግር የለ ቀደም ሲል የዘርዝር ነገሮች አሉ ሱእንዳ ሀገር ማድረግ የሚገባት ነገር አንድን ሀገር ሀገር የሚያሰኛት ቀደም ሲል የዘርዝር ኩል ተቋማቶች ነፃና ገለልተኛ የሆኑ ተቋማቶች ሚዲያን ጨምሮ ሲኖር ነው አይደለም ይህንን ሳይሰሩ አብይ አህመድ ወደ ስልጣን ከመጣ በኋላ የህጋዊ ጥያቄ እንዴት ነው የምታነሳበት ይህ ሰውየ እኔም ነገ ስልጣን ላይ በመጣ ማለት ነው ማንም ቢመጣ እዚህ ውስጥ ያለ ማንኛውም ይቅርታ የሚከለክለኝ ተቋም ከሌለ እንደፈለግ ማሽከረክረው የምችለው መከላከያ ሰራዊት ካለ ፖሊስ ካለ ያ እናንተ እነሱ ሲያደርጉት የነበረው ነገር ነው ምን እነሱ ሲያደርጉት ከተለየ ምን ሲያደርግ ነበር ለምሳሌ ኢህአዴግ በሚባልበት ፓርቲ በነበረበት ሰዓት ውስጥ ነፃና ገለልተኛ ምርጫ አልነበረም ዜጎች ይገደሉ ነበር ጋዜጠኞች ይታፈኑ ነበር የክልል ጥያቄ የሚያነሱ ብሔሮች ይገደሉ ነበር ይረሸኑ ነበር

ይሄ ነው አባቲ ሰው አትግደላ አዴት ሄዲ አረ ጆን ሰማኝ እንዴ እኔ በዚህ ደረጃ ልሳሳት አልችልም ያየ ሰው ሽመልስን አይደለም ምል አንድ ሰው የሚባል ሌላ ልጅ አለ አንድ የአማራ ክልል ሌላ ሰው